ምርጫ ሰላማዊና ዲሞክራሲያዊ ሆኖ እንዲካሄድ የበኩሉን ጥረት እንደሚያደርግ የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ማለትም ኢሰማኮ አስታወቀ። ኮንፌዴሬሽኑ የኢትዮጵያ ሰራተኞች በቀጣዩ ምርጫ የሚኖራቸውን ሚናና መርሆች ይፋ አድርጓል። በዚህ መሰረት ኢሰማኮ ለማንኛውም ፓርቲ እንደማይወግን ገልጿል። እያንዳንዱ ሰራተኛ ለፈለገው ፓርቲ በነጻነት ድምፅ ሲሰጥ ቢመለከታቸው ያላቸውን መርሆችን ማስታወቋል። ተወዳዳሪ ፓርቲዎች ለሰብአዊና ዲሞክራሲያዊ መብቶች ያላቸውን ትኩረት፣ የስራ ዕድል ፈጠራ ላይ ያላቸውን ፖሊሲ፣ ለሰራተኞች ዋስትናና ደህንነት የሚሰጡት ትኩረት፣ የሰራተኞች ነጻ ሆኖ የመደራጀት መብት ለማክበርና ለማስከበር ያላቸው አቋም፣ ዝቅተኛ የመነሻ ደመወዝ ወለልና ለእኩል ስራ እኩል ክፍያ መርህን የሚያከብሩ የሚሉት ከመሪዎቹ ተጠቃሾች ናቸው። በሌላ በኩል የፖለቲካ ፓርቲዎች ለሰራተኞችም ሆነ ለተቀረው የህብረተሰብ ክፍል ፕሮግራሞቻቸውን እንዲያስተዋውቁ ኢሰማኮ መድረኮች እንደሚያመቻችም ገልጿል። የኮንፌዴሬሽኑ ፕሬዚደንት አቶ ካሳሁን ፎሎ ምርጫው በሰላማዊ መንገድ እንዲከናወን ድጋፍ ያደርጋል ብለዋል። ቀጣይ ምርጫ ላይ አጠቃላይ ሰራተኛው የተያዘው አቅጣጫ፣ ምክር ቤቱም ተዋይቶ የያዘው አቅጣጫ ለዚህ ምርጫው ሰላማዊና ዲሞክራሲያዊ ሆኖ እንዲካሄድ ማበረታታትና መደገፍ፣ ለአባሎቻችን ደግሞ የስነ ዜጋ ትምህርት ላይ ግንዛቤ መፍጠር፣ ሌላው ሰራተኛው ድምጽ በሚሰጥበት ጊዜ ኢሰማኮ ያስቀመጣቸው መርሆች አሉ ወይም ሰራተኛው ምን መመዘኛ አድርጎ ነው ፓርቲዎቹን በግሉ መምረጥ የሚችለው የሚለውን መመዘኛውን በጋራ ወጥተናል። እሱም መሰረት አድርጎ በዛ መመዘኛ መሰረት ለኢትዮጵያ ሰራተኞች ወይም ለኔ መብትና ጥቅም ይሄ ፓርቲ ቢያሸንፍ ይጠቅመኛል የሚለውን በግሉ በራሱ እንዲመርጥ የማድረግ ከምርጫም በኋላ ምርጫው ከተደረገ በኋላ ምርጫው በሰላማዊና በዲሞክራሲያዊ ሁኔታ ከተደረገ በኋላ ድምጽ ከተሰጠ በኋላ የኢትዮጵያ ምርጫ ቦርድ አሸናፊነቱ ያረጋገጠው ፓርቲ ስልጣን ይዞ ሀገሪቱን እንዲመራ የመደገፍ ስራ ደግሞ እንደ ተቋም አጠቃላይ ሰራተኛውን አስተባብረን እንሰራለን። በምርጫ ቦርድ አሸናፊ የተረጋገጠ የፖለቲካ ፓርቲ ስልጣን እንዲይዝ ኢሰማኮ ድጋፍ እንደሚያደርግ የገለጹ አቶ ካሳሁን ለሰራተኞች የተገባ ቃልም እንዲከበር እንሰራለን ብለዋል። በእኛ እንደ ተቋም የደገፍነው ፓርቲ የለም። አሁን ኢሰማኮ፣ ፌዴሬሽኖች፣ መሰረታዊ ማህበራት እንደ ተቋም ደግፈን ይሄ ፓርቲ ይሻላል ብለን አልደገፍንም። በግሌ እኔ ይሻላል ብዬ የመረጥኩት ፓርቲ ያለውን ተግባራዊ ካላደረገ፣ የሰራተኛውን መብትና ጥቅም የሚሸራርፍ ከሆነ በተቋም በጋራ ሆነን ያን ፓርቲ ወይም ስልጣን የሚይዘውን መንግስት እንታገለዋለን። ትላንትም ታግለን መብታችን አስከብረናል። ወደፊትም ቢሆን በዚህ ምርጫው በሰላማዊ ሁኔታ ይለቅ እንጂ ያለውን ተግባራዊ ካላደረገ ታግለን መብትና ጥቅሞቻችን እናስከብራለን።